አመቱን ያስቆጠረው የህዳሴው ግድብ ምን ያህል ፐርሰንት ተጠናቀቀ? የግብጽና የሱዳን አሁን ያቋም አራተኛው ሙሊት ቀድሞ ከነበሩ ሙሊቶች ልዩ የሚያደርጉት እጅግ በርካታ ምክንያቶች አሉ። ቀድሞ 80 ቢሊዮን ብር ያስፈልገዋል። ተጀመረ 12ኛ አመቱን ያስቆጠረው የህዳሴው ግድብ ምን ያህል ፐርሰንት ተጠናቀቀ? የግድቡ አሁናዊ ሁኔታስ ምን ይመስላል? ከፖለቲካዊ አንድምታዎች ባሻገር ያሉ ሁኔታዎች ምንድን ናቸው? ስለ አራተኛው ሙሊት አዲስ መረጃ፣ የግብጽና የሱዳን አሁናዊ አቋም፣ ህዳሴው ግድብ መቼ ይጠናቀቃል ተብሎ ይታሰባል፣ እና ሌሎች የህዳሴው ግድብ አጓጊ መረጃዎችን አካተን እነሆ ከሂራ ሚዲያ ብቅ ብለናል። አብራችሁን ቆዩ። የሂራ ሚዲያ ነው። ለቻናሉ አዲስ ከሆኑ የሰብስክራይብ ምልክቱን በመጫን ቤተሰቡን ዘንድ ጋብዙ። ጃፈር አብዱል ቪዲዮን እስከመጨረሻው ማየት የያዘውን ቁም ነገር ስሙ ዘንድ ጋብዙ። ላይክ እና ኮሜንት ማድረጉን እንዳይረሱ። ላቁ የኢትዮጵያ ህዳሴ ግድብ በታላቁ ሰው አቶ መለስ ዜናዊ መሰረተ ድንጋዩ ተጥሎ ስራው ከተጀመረ 12 አመት ተቆጠረ። እድሜ ለታታሪው ህዝባችን ያን ዘመን ባስተማማኝ አቋም ተሻግረን ታላቁን የልማት ህልማችንን በሚሊኒየም ግድባችን አማካይነት እውን የምናደርግበት አዲስ ዘመን ተበስሯል። የግድቡ ጽንሰ ሐሳብ በአጼ ኃይለ ሥላሴ ዘመነ መንግስት እንደተጸነሰ ታሪክ ያስረዳል። ለዚህ ማስረጃው በአጼ ኃይለ ሥላሴ ዘመነ መንግስት በነበረ የመገበያያ ገንዘብ ዲዛይን እንዳለ በግልጽ ይታያል። የደርግ መንግስትም ግድቡን በአባይ ወንዝ ለመገንባት የመጨረሻውን ጥናት አድርጎ ወደ ስራ ሊገባ ባለበት የአባይ ወንዝ ለኔ ብቻ ከፈጣሪ የተሰጠ ስጦታ ነው ብላ በመታመን ሀገረ ግብጽ ሴራ እንደከሸፈ ይነገራል። ግብጽ አይቷሽ ለመጥማት በሚል ርዕስ በተጻፈ ልቡለዳዊ መጽሐፍ አንዲት በእናቷ ኢትዮጵያዊት በአባቷ ግብጻዊት የሆነች ኢትዮጵያዊ ቀለም ያያዘች ሴት የግብጽ ሴራ ዋና ተዋናይ በመሆን በደርግ ዘመን ጥናቱ አልቆ ወደ ግንባታ ሊገባ በነበረበት እንዲከሽፍ መደረጉን አስነብቧል። ዳገጥሉ የደርግን ስርዓት ገርሶ የስልጣን መንበሩን የተቆጣጠረው የኢህአዴግ መንግስት የደርግና የአጼ ኃይለ ሥላሴ መንግስት አሁን ሊያደርጉት አስቦት ያልተሳካላቸውን የኢትዮጵያ ህዳሴ ግድብ the great renaissance ግድብ መሰረት ድንጋይ የመጣለን ህልም አሳካ። በአቶ መለስ ዜናዊ የተመራው የኢህአዴግ መንግስት እንደ አውሮፓውያን አቆጣጠር በ2011 የመሰረተ ድንጋዩን በመጣል የኢትዮጵያና ኢትዮጵያዎቿን አበሰሩ። የኢትዮጵያ ህዝብ ከጫፍ እስከ ጫፍ ጮቢ ረቀጠ፣ የአንድነት ድምጹን አሰማ። በቀድሞ ኢትዮጵያ ባንግባባ እንኳን በመጪዋ ኢትዮጵያ ለንግባባ የምንችልበትን የአንድነት ምሰሶ ማቆም እንደምንችል ማሳያ ሆኖ አለፈ። አቶ መለስ ዜናዊ የግድቡን መገንባት በቀጠናው የሚፈጠረው ጂኦፖለቲካዊ ውጥረት ስለገባቸው የግድቡ ግንባታ መነሻም መድረሻም የኢትዮጵያ ብቻ እንደሆነ አስረገጡ። የግድቡ ግንባታ በአምስት አመት ጊዜ ለማጠናቀቅም ንድፉ ተነድፏል። በ80 ቢሊዮን የኢትዮጵያ ብር ሙሉ ለሙሉ ለማጠናቀቅ ግብ ተያዘ። የገንዘቡ ምንጭ የኢትዮጵያ ህዝብና መንግስት ብቻ እንደሆነም ተነገረ። ግድቡ ሲያልቅ አፍሪካ አንደኛ ከዓለም ደግሞ 20 ከፍተኛ ፕሮጀክቶች ከለ እንደሚሆንም የንድፉ ቁጥር አሃዝ አስረገጠ። የግድቡ ንድፍ አንደኛ በአምስት አመት ጊዜ ውስጥ የሚጠናቀቅ፣ የተያዘለት በጀትም 5 ቢሊዮን የአሜሪካን ዶላር ወይም 80 ቢሊዮን የኢትዮጵያ ብር ነበር። የሚሸፍነው ቦታ 172250 ኪሎ ሜትር ስኩዌር፣ ርዝመቱ 178 ሜትር ወይም ደግሞ
5840 ጫማ ከፍታ ያለው የሚያመነጨው የኃይል መጠንም 5.15 ጊጋዋት እንደሆነም ተነገረ። ግድቡ አሁን ያለበት ሁኔታ እስካሁን 182 ቢሊዮን ብር ፈጅቷል። ይህ ማለት ኢትዮጵያ ቀድሞ ለግድቡ የያዘችው የገንዘብ መጠን 80 ቢሊዮን ብር እንደነበረ ልብ ይለዋል። ተጨማሪም 80 ቢሊዮን ብር ያስፈልገዋል። የግድቡ አጠቃላይ ግንባታ በ12 ዓመት ውስጥ 91% ደርሷል። ከፍታው አሁን ላይ 610 ሜትር፣ የግድቡ ግራና ቀኝ ከፍታ 625 ሜትር፣ በግድቡ ውስጥ ያለው የውሃ መጠን 22 ቢሊዮን ሜትር ኪዩብ፣ በሚቀጥለው ክረምት ሊይዝ የታሰበው ውሃ 22 ቢሊዮን ሜትር ኪዩብ ማለትም ባለፉት 3 አመታት ከተያዘው ውሃ የሚበልጥ የውሃ ሙሌት በዘንድሮ ክረምት ይጠበቃል ማለት ነው። ለቁይቶ የህዳሴ ግድብ በአህጉር አፍሪካ ተወዳዳሪ የሌለው ዓለም ላይም ከሚገኙ 20 ትላልቅ ኃይል ማመንጫዎች ግድቦችም አንዱ ነው። ታላቁ የኢትዮጵያ ህዳሴ ግድብ በቀጠናው በሚገኙ ሀገራት ያለው እይታ ከኢኮኖሚያዊ አንድምታው ፖለቲካዊ ውጥረቱ ከፍ ያለ ነው። ጉዳዩ የኃይል ማመንጨት ብቻ ጉዳይ ብቻ ተደርጎ አይታሰብም። ጉዳዩ የቀጠናው ጂኦፖለቲክስ የመቆጣጠር ጉዳይ ነው። በዚህ የአባይ ወንዝ የኔ ነው ብላ የምታስበው ግብጽ፣ እንዲሁም የአባይ ወንዝ ትቦ ሆና ወደ ግብጽ የምታሻገረው ሱዳን፣ የዓለማችን ሀያላን ሀገራት አሜሪካ፣ ሩሲያ፣ ፈረንሳይ፣ እንግሊዝ፣ እስራኤል፣ ቱርክ በግድቡ ምክንያት እስካሁንም ውጥረት ላይ ናቸው። ሁልጊዜ ክረምት በመጣ ቁጥር የምታቆመው ግብጽ ዘንድሮም የአራተኛውና ከባዱ ሙሌት ለመሙላት ዝግጁ እንደሆነ ሰማ ማግሮማን ጀምራለች። እነሆ አራተኛው ዙር የውሃ ሙሌት ሊሞላ ዋዜማ ላይ ተገኛለች። ሀገሬ አራተኛው ሙሌት ለግብጽ መርዶ የሆነ ለኢትዮጵያ ደግሞ ብስራት ይዞ ሊመጣ ከተፍ ብሎ ከደጃፋችን ቆመዋል። ምክንያቱም አራተኛው ሙሌት ቀድሞ ከነበሩ ሙሌቶች ልዩ የሚያደርጉት እጅግ በርካታ ምክንያቶች አሉት። ከነዚህ መካከል አንዱና ዋናው ግድቡ ዘንድሮ የሚይዘው የውሃ መጠን ብቻ ባለፉት 3 አመታት ከተያዘው በድምር እጅግ ከፍ ያለ መሆኑ ነው።